photos di city yeteramaj le geta ba yes yalo so le geta kibr elta chimba sa كبرو سماياتن شفنوا مسكانا مدرول هللويا امين ايسو تاسوال او تيكل نو ها ليكن تيتو مدو قومو نو مايو لا جيتا كمدس يلا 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 بركتي يتسلان يتسلان من السانة والله أو يتسلان يتسلان كيفا يتسلان أسو يتسلان يتسلان من السانة والله هاللويا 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 إكزابر هوي بيسي إكزابر هوي كردهن بتعم كردهن بتعم كردهن أهون كالي بدو بتاوتين أهون كالي بدو بتاوتين إلينا زكي يسوس تاتو دماتو تكاير والله آمين لغيتا كبر استي دب سي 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 كبر أرى لغيتا يكبار جمجمالي تاكف يالا سوچ يمنوت ليلانو يمنوت ليلانو يمنوت ليلا هونتا يمنو ليلانو يمنو ليلانو يمنو ليلانو هللويا آمين صوت الاسم بغيت تتوقع لنا ان انت اللي تتوقع لنا اي انا هاي انا تتوقع لنا انت انا قالو انت بنا لا جيتا كبر استي دس يا لو سو س انا اوقع الله كيف اندالس بزو ولت عليني وعملني أسرين فتقوا بيوتنا نوري لسواكني يا ماري وري تيس جلنيا جيتا هيليني عريك تيس جلنيا يسوس لاني عريك هاليلويا آمين يودا هلو لجي عبابي لتولد تصفى لغاية لتشرح تصفى لغاية آمين لمنجست تصفى لغاية آمين بنانت زر منزل مانم يالا يهود بانت يجمبر الله آمين زمني جزي درسوا آمين زيادر انت عندنا لبيت كريستيانات مري آمين بكتا آمين بيرشا آمين بنورو آمين بفاينانس آمين هوتيلوجين آمين ورك مشيت أوجين آمين رشا بوتا أوجين آمين أنت سجمر بدينك لما بتعمل يوم التاسونيك كترو جمرو يوم التاب مينجس هايك كتر مينجس بتشالا بهيوتي كجيتا أوجين أنت مانن بقولني يلا مانن أنت بزوج بدان أنت ألف متاهل آو آهون لغو لغو دليل تقول درسها آمين تقول جس بيجي أسالفة سطالة آمين يوم غير هذا راكز هذا الجبر أنت تيزال آمين. أكل كله أيدا كمان. آمين. إلما رجيم يونا. آمين. بهي وقتي زرنا ما إذا دم كيفوا إذا لنا. آمين. كنوا الله حال. لقيت هاستي بس يا لو سيا تبا تبا. كبر. نازيكا نازيكا. بس يا عند زمن درسوا بلو. زمن درسوا. دعوة مسجد. زمن درسوا. إجين إندي أرك. أرك إجين. من يوم سبعة عشر في الليل. إندي أرك. أنت عبدي بل. أنت عبدي، وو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 و
አያራታ በተሰበሽ እንደዚህ ያሰራው ለብቼ ባዛ ለጌታ ስለታ ከበረታ እንታ ጭንጫባ ለሊሊሊሊ ሰ ከዚህ በላይ ጭንጫባ ይገባል ጌታ ብዙዎች ነበሩ ከኔ ተሻሉ በመልካም ሥራ የተመሰገኑ ደማምሳሹን ዘማሬን አዳርከኝ በሰማዩ ጥላ አረሰረስከኝ ትስ ይለኛ ጌታዬ ለኔ አረገ ትስ ይለኛ ኢየሱስ ለኔ አረገው ይሁን ለጭም ጨባለታ ሰብ ብዙ ሰላሜ ነው ማን ወስደኛል ከረና ከወርቅ ከንቆ በልጦብኛል እካታ ለነፍሴ መስናኛ ኢየሱስ ሰላሜ ምርኩዜ ጋሻዬ ነው ሰ ጋሻዬ ነው ሰ ጋሻዬ ነው ሰ ጋሻዬ ነው ሰ እስቲ አሜን አሜን ዘሌላችሁ አው በዚህ ወር እግዚአብሔር ጠላቶቻችሁን ያስተነቅቃል አሜን ጠላቶቻችሁን ያስተነቅቃል ያስጠነቅቃል ጠላቶቻችሁን ያስተነቅቃል አሜን ሶም ይስማ እንዲያርግ አንተ አብድ የ24 አመት ድካም ንግግር የመሰለ ቀልድ የመሰለ አሁን በቁም በዚህ ቦታ ላይ ጌታ እንዲያይ ነው አሜን ንገረው አሜን ይከሳል አሜን እሄ ጉባኤ ይያለ እኔ በዚህ ቦታ ይያለ አንተ ትልቅ ምርኮ ይዘመተ እዚህ ቦታ ቆመ እግዚአብሔር አድርጎልኛል አብላካለ አብላካለ ለጌታስ ምን እንቀበጥባ ለጌታ ይሁንለት ለጌታ ጭብጨ ማለታ አድርገህልኛልና ለዘላለም አመሰግንሃለሁ አድርገ ሃሌሉያ እግዚአብሔር ሆይ አገባው አገባው ፈታው ፈታው አገባው አገባው ፈታው አገባው አገባው ፈታው ፈታው አሁንም ቢሆን ጫፍ ላይ ቀርቻለሁ አሁንም ጫፍ ላይ ጫፍ ላይ ቀርቻለሁ ጫፍ ላይ ቀርቻለሁ አንተ ጌታ ካልፈረደ ወይ በዛው ይጠፋሉ ራስን አጠፋሉ ብለህ የመጣው ጌታ ካልፈረደ አዎ እኔ ወይ ራስን አጠፋሉ ወይ ይጠፋሉ አዎ በቃ ና ና እዚጋ እስቲ አሜን ሚስት ቢቀይር ስራ ቢቀይር ኑሮ ቢቀይር ካልተሳካሰው ባሁን ያሁን አትፈታት ከሷ ተወልዳል ኑሮ ይሳካ በቅርብ ጊዜ የራስ መኪና ይዘ ትመጣለ አሜን ለጌታ ደስ ያለው ሶስት ይሁንለት ለጌታ ለታጅም ጸባ ሃሌሉያ አሜን ዘርጋጅን የምናመልከው አምላክ ድሃም ሆነ ብቻ ነው የሚያሳየኝ አገባ ፈታ ብቻ ነው የሚያሳየኝ ሀብታም ሆኖ ጭምር ያሳየኛል አሜን ዘርጋጅን አሜን ዛሬ እንጂ ነገ ድሃ አትሆንም አልሆንም ዛሬ እንጂ ነገ ግራ አይገባህም አሜን ዛሬ እንጂ ነገ አትንከራተትም አሜን እስ ነገሬ አይበላሽም ነገሬ አይበላሽም ጠብቀኝ ዛሬ ትልቅ ምስጋና ጊዜ ደርሷል እሰይ እንኳን ደስ አለ አሜን ናዚጋ እስ ምርኮ ይመለሳል ምርኮ ይመለሳል አሜን ትግ ጉኑ እሺ ናዚጋ ዘመን ይደርሷ ተወሰናል አዎ ይሰራል ናዚጋ ና እዛ ቆመ እንዲያርግ ዝም ብለ እጅ እንዲያርግ ወዴ እንዲያርግ ወዴ ነህ ድገም ድገም ውሳኔ ከተወሰነ በኋላ ይግባኝ ብዬ ከፍተኛ ፍርድ ቤት ከመሄድ ሐዋርያ ጋር እሄዳለሁ ብለ መታሃል ይግባኝ ተቀብያለሁ ለጌታ ክብር ይግባው ይግባሃል አምልኮዬ ይግባሃል ጀመር ይግባሃል ለታዬ ይግባሃል ጭብጨባዬ ይግባሃል አምልኮዬ ይግባሃል ዘማሬ
ይከባን ለታዬ ይከባ ይሁን ለልጅም ጸባ ጠላቱኔታን እያሳየኝ ልቤን ድከፋ ሲጠብቀኝ ይናፍቀዋል እባን ካይኖቼ ምስጋና ሞልቷን በከንፈር በወይን ሀረግ ፍሬ ባይገኝ ቁን ባይሆን አያሸንቅም ደስ ይለኛል በጌታ ደስ ይለኛል አይናወጥም ከቶ እምነቴ የሰላም አምላክ ገብቷል ከቤቴ ደስ ይለኛል በጌታ ይህን ነው እንጂ ጀግና ምልህት ማይደረበረ በሚነግሮት በሰልፍ መሃ ሰው አንተን ይዞ ይደረደራል በገናን ይዞ ክብር እያለ ንገስ እያለ ክብር እያለ ንገስ ሃሌሉያ የምናመልከው አምላክ የሚሰማ አሜን የሚያይ አሜን እስቲ አሜን አሜን እና እኔ እንደስናገር እስራኤል ዳሳው ሰው አይደለም እስራኤል ዳሳው ሰው ማይመጣ ነበር የጌታ መንፈስ አለ ይገበኝ ይጄ ወደ ወላይታ ሶር ይሄድና የኔ ይገበኛ ማስገባው ሶዶ ነው ማስገባው አሁን ጌታ በለው አለ የደኛ አለው የወሰነ ውሳኔ ነው መጋቢት 27 የነበረው ውሳኔ ነው ተቀብያ ነበረው አሜን ለጌታ እልልታ ሃሌሉያ ለሰሊላቱ አው ዛሬ ማንንም ሰው ከንድካሙ አይመለስም አሜን ከነችግሩ አይመለስም አሜን ከነጭንቃ አይመለስም አሜን እስቲ አንዴ አልመለስም መሳገር አልመለስም አሜን ማሙ ታገልሽ እኔ በጣም ደስም ላንድ ነገር አለ ወይ ለብዙ ጊዜ አልመጣም ገና ዛሬ መጣው አምላ ገና ዛሬ መጣው እዚህ አንሲን ሷል ያ ሰባት ዓመት የቆየ ሷል ከኔ ጋር ሰባት ዓመት ሳልጸል የቆየ ሷል ዛሬ መጥቶ ዛሬ ጌታ ጨርሻለሁ አሜን ሃሌሉያ አንተ ለሰሊላቹ ወይ አው አለኩሽ እዚም ይሁን እዛም ያላችሁ ሁላችሁ ስሙኝ ከዛሬ ማታ ጀምሮ በጌታ በኢየሱስን የቃረሚያ ህይወት ያበቃል አሜን የመከራ ህይወት ያበቃል አሜን የችግር ህይወት ያበቃል ያበቃል መንከራተት ያበቃል ያበቃል አሜን አሜን ለምስጋና አሜን በትልቅ ምልኮ አሜን አንዴ ናይስቲ እሰይ ዛሬ እንኳን መጣሽ ቆይ ግሩም ያንተ ዛሬ ለምን ይሄን ሰው ሁሉ ያወጣ ግዚያቸው ነው ያወጣ አንተ ነው ሆኖ ትምትም ግዚያ ነው ግዚያቸው ነው ማን የሚገርም እኮ ነው አሜን ለጌታ አጨብጭቡ እስቲ ሃሌሉያ አሜን እኔ ዛሬ እንዴን ሰው ፈልጋለሁ እኔ አዮስ እኔ ማይቸልም ሰው ፈልጋለሁ አሜን እኩል የሚያይ አሜን እኩል የሚሰማ አሜን አመን አትሉማ አሜን አልኩሽ አማን ለጸልይላችሁ አው በኢየሱስም አይናችሁ ይከፈት አሜን ጆሮአችሁ ይከፈት አሜን ጸጋችሁ ሙሉ ይሆናል አሜን ታሪካችሁ ተቀየረ ተቀየረ ልባችሁ ይመለሳል ይመለሳል ገና እንደገባው ስላንቺ አይቼ ደስ ብሎኝ ገና እንደገባው ስላንቺ አይቼ ደስ ብሎኝ ይሁን በጌታ ፊት እንኳን ደስ አላችሁ አንቺም እንኳን ደስ አለሽ ና አንተ ራስ አሜን ና እዚጋ ና ተበርክክ አይኔን ጨፍን ይነ ክፍት ዘምዘ አይኔን ዳትከፍት ኦራ ሳካቢያ ነው መስታት አሉታሪያ ኩንታ አሜን አማንዶሳኩምባ ዊኖጋታካይ አሉባሪያ ኩምባ አሜን ኢየሱስ ጌታ ነው አሜን ኢየሱስ ቆይ Hallelujah. Yes. Hallelujah. And there was any chance I any kids and that name. That name. Done. What done? Amen. Where are you going to meet? Ah. Where are you going? ጸጋዬ
የሰራዊት ጌታ እግዚአብሔር ከዚህ በኋላ የነገስታት ጉዳይ ቢሆን የቤተሰቦች ጉዳይ ቢሆን የቸርች ጉዳይ ቢሆን ካንተ አይሰውርም። አሜን። ካንቺ አይሰውርም። አይሰውርም። ካንተ አይሰውርም። አሜን። እጅስተኛ ነው። ሶቆ እግዚአብሔር ካረዳ እራሱ ያየው ራዩ ባይጠፋበታል። ዘርጋ እጅ እኔ ጸልይልሃለሁ። የአመቱ ዛሬ ታያለ። አሜን። የነገ ዛሬ ታያለ። አሜን። ክፉ ደጉ ትለያለ። አሜን። እግዚአብሔር ካንተ ጋር ይሆናል። ይሆናል። አሜን። አሜን። ማሜ ሶን አስነሳሎ ማርቶ ነው ጌታ። አሜን። ሚቀባሷል ሞርሷል ማርቶ ነው። አሜን። እኔ እስከ ዛሬ ከምፈልገው ሰው እንደንሶ አይደለም እንዴ? ከዚህ በኋላ ራእይ የሚያስከትል አሜን። ወርድ የሚያስከትል አሜን። በጌታ በኢየሱስም እኛ ዛሬ ምዘንያን ወንድ ያለ ጻጋ በእንዲህ እንድሰጥ ኃይል እንድታደስ አሜን። መሄድ እንደሆነለ አሜን። ሜላቺ ታኩራሽ ፓፓሳ ኩራሽ ኡስ
كسمعي وبتاتش انجلو دمنا لا كبري لازم نعيش يا لو مسكانا حازن يا تلبت يا لبي دجابو كبري هنيا يا لتعدس رميرا يتشكولا لمسكانا مش شنكا مش تلنا يتشكولا لازم ناري كبري دلوي لني كبري كسمعي وبتاتش انجلو دمنا انجلو دمنا لا كبري لازم نعيش يا لو مسكانا Hallelujah. Amen. Is he an silky cafalus and a silk cafalus? India cafalus. Cafalus. Listen, did you? How? La andanza watch, swastik and barmon lag zeus. Amen. Swastik and barmon lag zeus. Amen. La andanza watch, bezzi salmon to stay. Amen. Bezzi basramus can stay. Amen. Bezzi warwusti. Amen. መልካም ዜና ተሰማላችሁ አሜን ነገሮቻችሁ ሁሉ ይለቀቃል አሜን አራ ተፈቅዶልሃል አሜን አራ ተፈቅዶልሻል አሜን ነገሮች ወደ እጅሽ ገብቷል አሜን ደውላችሁ ስልክ የዘጋ ሰው ሁሉ እየደወለ ናና ወሰድ አሜን ና ተፈጽሟል አሜን አሁን ሆኖልሃል ሆኖል አራ ዘመን ደርሷል ደርሷል አራ ጊዜ ደርሷል ደርሷል እንዴ በልልኝ ስትሰሩ ዝም ያለ ስትሰሩ ዝም ያለ ስትደክሙ ዝም ያለ ስትደክሙ ዝም ያለ Frele Tamato Sitil, Yemata, Jemata, Wutetatun, Wutetatun, Yemia Belashman, Zibuala, Kazibuala, Tamatwal, Tamatwal, Amen. Paralandan Memphis, Unetno, Sidakum Zimila, Zimila, Tabedros Yamato, Tausos Yamato, Mizaka Sisera, Zemiblo, Oito, Esaikiz, Dersuas, Bendy Book in the Metasai Tower. ውጤት ያበላሻል ከዚህ ጉባኤ በታቀደ ብዙ ሰው አግኝቶ ያጣሰው ነው ብዙ ሰው ደግሞ ያጣሰው ነው የምትለው ጉዳይ ካለ ኢየሱስ ጌታ ነው ዛሬ መልእክት አለኝ በኢየሱስ በብዙ አይነት መንገድ እየሄዳችሁ ስኬት ለራቃችሁ ሰዎች እየለፋችሁ እየጣራችሁ ውጤት ላይ ባዶ የሆናችሁ ሰዎች እንደ እግዚአብሔር ነቢይ ዛሬ መልእክት አለኝ በኢየሱስ እግዚአብሔር አምላክ ራሱ ብርሃን ይሆናችኋል ራሱ ይሰጣችኋል ከዚህ በኋላ ከጠላት እጅ ወጥቶ አንተ እጅ የሚገባ በረከት አለ ማን ነው ማይ ካለ ጨዋ ምን የሚለኝ ስንዘራ የማይመጣ ቀና እንደ የማይመጣ ቀና 10 የማይመጣ ቀና 15 የማይመጣ የደሞስ ቀን 100 በረከትን ከጁ የሚበላ ዛሬ እግዚአብሔር ብሎኛል እገለዋለሁ ብሎኛል ከህይወታችሁ ላይ ዛሬ ይመታል አሜን አሜን ዛሬ የብዙዎቻችሁ ህይወት ይፈወሳል አሜን እዚህ አንተ ነገር ይፈወሳል ነገር ይፈወሳል ታሪክ ይቀየራል ታሪክ ይቀየራል ከዚህ ቀን ጀምሮ አይደገምም አይቸከርም ኪሳራ አይደገምም ኪሳራ አይቸከርም ጭንቀት አይደገምም ጭንቀት አይቸከርም ለቅሶ አይደገምም ለቅሶ አይቸከርም እዚህ አሜን አሜን አባቱን የበላ አንተን አይበላም አይበላም አያቱን የበላ አንተን አይበላም አይበላም የእንትና የበላ ያንተን አይበላም አይበላም በኢየሱስም አይበላም አሜን እዚህ አንተ አሹ በዚህ አንተ አሹ